ሰላም የቻናሌ ቤተሰቦች ዛሬ በሬሚዳል ባዮሎጂ ዩኒት 1 ተመልሰናል። ለፈተና እንዲያዘጋጃችሁ አድርገን አጠር ባለ መንገድና ሁሉንም ነገር ግልጽ አድርገን ለማየት እንሞክራለን እና ቀጣይ ሌሎችንም ሶሻል ኮርሶቹንም ናቹራል ኮርሶቹንም ከዚህ በኋላ ሬሚዳልን እንደ አዲሽናል እንቀጥላለን። አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። በቪዲዮ መጨረሻ እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ላይክ በማድረግ እንጀምራለን። ሰብስክራይብ አድርጋችሁ ቤተሰብ ያልሆናችሁ ሰብስክራይብ አድርጉ። ወደ ትምህርቱ እንግባ። ቻፕተር 1 ዘ ሳይንስ ኦፍ ባዮሎጂ የባዮሎጂን ሳይንስ ነው የሚያወራው። ግሬድ 11 እና 12 ላይ ቤዚ ያዛችሁት ነው። ከ7ኛ ክፍል ጀምሮ ባዮሎጂ ስንመለከት ነበርና ኢንትሮዳክሽኑን በማየት እንጀምራለን። ባዮሎጂ is a special branch of science that deals with living things። ባዮሎጂ ስፔሻሊ ራሱን የቻለ አንድ የሳይንስ ብራንች ሲሆን ፎከስ አድርጎ የሚያየው ህይወት ስላላቸው ነገሮች ይሆናል። Biology uses the scientific methods to study the nature and the function of living things as well as the interaction with each other and with the environment of their parts። ባዮሎጂ እንግዲህ የፋንክሽን ኦፍ ሊቪንግ ቲንግስ የሊቪንግ ቲንግሶችን ፋንክሽን ለማጥናት እንዲሁም ብሎ ደግሞ እርስ በራስ ያላቸውን ሪሌሽን ለማጥናት ሳይንቲፊክ የሆነ ሜትድ ነው የሚጠቀመው። አንደኛ ህይወት ያላቸው ነገሮች ፋንክሽናቸው ምንድነው? እነዚህ ህይወት ያላቸው ነገሮች ኢች አዘር እርስ በራስ ያላቸው ኢንተራክሽን ምን አይነት ነው የሚለውን ለማጥናት ሳይንቲፊክ የሆነ ሜትድ ይጠቀማል ማለት ነው ባዮሎጂ። The sphere of biology is unique in that it covers highly organized form of matter. The sphere of biology is unique። ባዮሎጂ የራሱ የሆነ ልዩ የሆነ ስፌር አለው። that is cover highly organized form of matter። የራሱ የሆነ ፊልድ ፎከስ አድርጎ ኦርጋናይዝድ ሆኖ የሚያጠናው የራሱ የሆነ ኤሪያ አለው ማለት ነው። ባዮሎጂ is one of the most interesting subject። በጣም ኢንተረስቲንግ የሆነ ደስ የሚል ሳይንስ ነው። it is especially important subject for everyone። ለሁሉም አስፈላጊ የሆነ ሳብጀክት ነው። since it will affect everyone's future። የሁሉንም ሰው ፊውቸር የሚይዝ ነው ማለት ነው። ወይም በአንድም ሆነ በሌላ መንገድ ይነካካን። አንድ ህይወት ያለው ሰው ስለ ባዮሎጂ በአንድም ሆነ በሌላ መንገድ ስለሚመለከተው ስለ ባዮሎጂ ማወቅ አስፈላጊ ነው። many biologists are working on problems። አብዛኛው ባዮሎጂስቶች የሚሰሩበት ችግር ወይም ደግሞ ለመፍታት የሚሰሩት ችግር that critically affect our lives። በዋነኛነት ህይወታችንን አፌክት ሊያደርጉ የሚችሉ ችግሮችን ለመፍታት ይሰራሉ። ከነዚህም such as the world's rapidly expanding population በፍጥነት እያደገ ያለውን ስለ ዓለም ህዝብ ያጠናል። and the disease like cancer እናም በአሁኑ ጊዜ እየተስተዋሉ ያሉትን የካንሰር በሽታዎች ኮቪድ-19 የመሳሰሉት አዳዲስ በሽታዎችን ለመጥቀስ ያህል ነው ኮቪድ-19 ያለው። and ኤድስ እና HIV ኤድስ የመሳሰሉትን ዲዚሶች ያጠናል ማለት ነው። እነዚህ እንግዲህ በዋነኛነት ባዮሎጂስቶች ፎከስ አድርገው የሚያጠኑበት ነው። what opportunities exist in biology now and in the immediate future። አሁን ደግሞ በባዮሎጂ ውስጥ ያሉ እድሎች አሁንና ለወደፊት ምን አይነት እድሎች ይኖራሉ በባዮሎጂ ወይም ባዮሎጂ ምን ይጠቅማል? there is much opportunity for research። ሪሰርቾችን ለመስራት ብዙ እድሎችን ሜክ ያደርጋል። particularly in developmental biology በdevelopmental biology what genes cause birth defect and can anything be done to correct the damage።
ዋት ጂን ኬዝ በርዝ ዲፌክት በጂን ሚስኮሬክሽን ምክንያት የሚፈጠሩ ዲፌክቶች አሉ። ማለት አንድ ሰው ከመወለዱ በፊት በእናቱ ማህፀን እያለ የጂን ችግር ካለበት ሲወለድ በልጁ ላይ የሚያመጣው የተለያየ አይነት ኢፌክቶች አሉ። እነዚህን ኢፌክቶች እንዴት ነው ማወቅ የምንችለው የሚለውን ይረዳናል ማለት ነው ባዮሎጂ። and can anything be done to correct the damage ያን ደግሞ የተፈጠረውን የጂን ኢንኮሬክሽን ወይም ደግሞ ጂን መበላሸት እንዴት አድርገን ነው ማስተካከል የምንችለው የሚለውንም አብሮ ይይዛል ማለት ነው። ኢሚኖሎጂ ማለት where there be cure for cancer እንዴት ነው ካንሰርን ማዳን የምንችለው? አሁን ለካንሰር ትክክለኛ መድኃኒት ወዲያው ያሽላል የሚባል የለም። በእርግጥ መጀመሪያ ደረጃዎች ላይ ላሉ ካንሰሮች ያሉ መድኃኒቶች አሉ። ነገር ግን ሰርድ ስቴጅ እና ከዛ በላይ ሲሆን ካንሰርን ለማዳን የሚሆን መድኃኒት የለም። ስለዚህ እነዚህንም ለመፍታትና መድኃኒት አዳዲስ ነገሮችን ለማግኘት ሪሰርቾችን ያደርጋል ማለት ነው ባዮሎጂ። ስለዚህ ለዚህም ይጠቅመናል ማለት ነው። አሁን ኦር ዘ ኮመን ኮልድ ይላል። ኮመን ኮልድ ማለት ጉንፋን ጀስት ቫይረስ ነው። የሆነ ሰዓት ይዘናል ይጠፋል። መድኃኒት የጉንፋን የለም። እነዚህ ነገሮችንም ለማግኘት ይሰራል ማለት ነው ባዮሎጂ። why is biology important to you ለምንድን ነው ባዮሎጂ ላንተ ወይም ለናንተ አስፈላጊ የሆነው? and your community እና ለማህበረሰቡ አስፈላጊ የሆነው ለምንድን ነው? ይሄን ተወያዩበት ይላል። use the following information and help us to እነዚህን ከስር የተጠቀሱ 3 ዋና ነጥቦችን መሰረት በማድረግ ስለ ባዮሎጂ ፋንክሽን ትወያያላችሁ ነው የሚለው። የመጀመሪያው ፖይንት use and manage natural resources የተፈጥሮ ሀብቶችን ከመጠቀምና ከመቆጣጠር አንፃር ያለው ጠቀሜታ ባዮሎጂ ምንድነው የሚለውን። ሁለተኛ ፖይንት prevent and cure disease በሽታዎችን ከመከላከልና ከማዳን አንፃር ያለው ጠቀሜታ ባዮሎጂ ምንድነው የሚለውን ትወያያላችሁ። ሶስተኛ ፖይንት improve the quality of our lives and the future generation እንዴት አሁን ያለንበትን ህይወት ሊያሻሽል ይችላል? በጤናው ዘርፍ ሊሆን ይችላል፣ በአመጋገባችን ሊሆን ይችላል። እንዴት ኳሊቲ ያለው ላይፍ እንድንኖር ያስችለናል የሚለውንና the future generation የሚመጣው ጀነሬሽን ደግሞ ከዚህ የተሻለ ህይወት እንዲኖር የባዮሎጂ አስተዋጽኦ ምንድነው የሚለውን ትወያዩበታላችሁ በእነዚህ 3 ዋና ፖይንቶች ማለት ነው። ኦኬ ወደ ቀጣዩ ፖይንት እንግባ። the scientific method እንግዲህ ባዮሎጂ አንድ ራሱን የቻለ ሳይንስ ነው፣ ስለ ሊቪንግ ቲንግሶች የሚያጠና። ይሄን ጥናት ሲያደርግ ደግሞ የሚጠቀማቸው የራሱ የሆኑ ሳይንቲፊክ ሜቶዶች አሉ። ከላይ እንደተመለከትነው ቪዲዮውን እየተመለከታችሁ ከሆነ ላይክ አድርጉ፣ ለኔ ስለሚጠቅመኝ ነው። ለሌሎቹም ሼር በማድረግ ተባበሩን። ሰብስክራይብ አድርጋችሁ ቤተሰብ ያልሆናችሁ ሰብስክራይብ አድርጉ። ሌሎችንም ኮርሶች እንዲቴል እንሰራላችኋለን። ኤግዛሞችንም እንሰራለን። አሪፍ ውጤት እንደምትሰሩ ተስፋ አድርጋለሁ። ኦኬ ወደ ትምህርቱ እንመለስ። the scientific method science in general is a body of knowledge ሳይንስ እንደ አጠቃላይ አንድ የእውቀት ፓርት ነው which is systematically organized on nature naturally ሳይንስ ነው የሚባለው systematically organized የሆነ ነው። society and thought organized የሆነ nature society እና thought አለው። አንድ ሳይንስ የሚባል studies in science involves 3 interrelated concepts ሳይንስ ስናጠና እነዚህን 3 እርስ በራስ የተያያዙ ኮንሴፕቶችን መረዳት አለብን። አንደኛ method of investigation ማለት ምርመራ የምናደርግበት ዘዴ ማለት ነው። አሁን ለምሳሌ ስለ አንድ ቶፒክ ኢትዮጵያ ውስጥ ስላለው ኒውትሪሽን ወይም ስለ አመጋገብ ሁኔታ ማጥናት ከፈለግን በምን አይነት ሁኔታ ነው በምን አይነት ዘዴን ኢንቨስቲጌሽን የምናደርገው?
ወይም ምርመራ የምናደርገው በምን አይነት መንገድ ነው? ሁለተኛው ደግሞ ፊልድ ኦፍ ኢንቨስቲጌሽን እዛ ምርመራ የምናደርግበት ፊልድ ወይም ደግሞ አንድ የተወሰነው ክፍል ምንድነው? አሁን ለምሳሌ ስለ ምግብ ኢንቨስቲጌት የምናደርግ ከሆነ ስለዛ ስለ ምግብ ብቻ ነው ኢንቨስቲጌሽኑን መስራት የምንችለው። ፊልድ ኦፍ ኢንቨስቲጌሽን የሚለው ያኛውን ነው። ወይም ስለ ሌላ ነገር ወስደን ኢንቨስቲጌሽን መስራት እንችላለን። ሶስተኛ ሪዛልት ኦፍ ኢንቨስቲጌሽን ያደረግነው ምርመራ ውጤቱንም ደግሞ መያዝ አለብን። ስለዚህ ስለ ሳይንስ ስናጠና እነዚህ ሶስት እርስ በራሳቸው የተያያዙ ኮንሴፕቶችን መረዳት አለብን። የመጀመሪያው ሜቶድ ኦፍ ኢንቨስቲጌሽን፣ ፊልድ ኦፍ ኢንቨስቲጌሽን ኤንድ ሪዛልት ኦፍ ኢንቨስቲጌሽን። ኦኬ ዘ ሳይንቲፊክ ሜቶድ ኢንቮልቭስ ኤ ሲሪስ ኦፍ ሎጂካል ስቴፕ። የሳይንቲፊክ ሜቶድ የምንለው የራሱ የሆነ ሎጂካል ስቴፖች አሉት። ዛት ሄልፕ ቱ ስቴዲ ናቹራል ፕሮሰስስ። ናቹራል የሆኑ ፕሮሰሶችን ሂደቶችን ለማጥናት የራሱ የሆነ ሎጂካል ስቴፖች አሉት። ሳይንቲፊክ ሜቶድ ማለት ነው። ሳይንቲፊክ ሜቶድ ኢት ኢዝ ኤ ፓወርፉል ሜቶድ ዊች ካን ሄልፕ ቱ ሶልቭ ኒው ሳይንቲፊክ ፕሮብሌም። አዲስ የሆነ ሳይንቲፊክ ፕሮብሌሞችን ሶልቭ ለማድረግ ያስችለናል። ሳይንቲፊክ ሜቶድ ናውሌጅ ኢዝ ኖት አብሶሉት ኤንድ አንቼንጂንግ አስ ኢት አልዌይስ ፌስ ዘ ቴስት ኦፍ ታይም። አንድ የምናውቀው ናውሌጅ ሁል ጊዜ አብሶሉትሊ ትሩ ነው ወይም ደግሞ አንቼንጂንግ ነው ማለት አንችልም። ከጊዜ ሂደት ጋር ነገሮች ሊቀያየሩ ይችላሉ። ስለዚህ ይሄን ቴስት የምናደርገው ሳይንቲፊክ ሜቶድን በመጠቀም ነው። thus it is the knowledge that has accumulated by scientific method. we humans often ask whom we are. እኛ ሰዎች አብዛኛው ጊዜ ይሄን ጥያቄ ራሳችንን እንጠይቃለን። whom we are እኛ ማነን? where we come from ከየት ነው የመጣ ነው? how we could live in harmony with the environment ከኢንቫይሮንመንታችን ጋር ተስማምተን መኖር የምንችለው እንዴት ነው የሚሉትን እነዚህን ጥያቄዎች አንስተን ራሳችንን ስንጠይቅ ምላሽ መስጠት የምንችለው ሳይንቲፊክ በሆኑ ሜቶዶች ነው። የራሳቸው የሆነ ስቴፕ አላቸው። እነዚህን በመጠቀም ነው የምንመልሰው እኚህን ጥያቄዎች። ከታች ስቴፖቹን እንመለከታለን። the measures that we take to provide scientific explanation to this and other similar question constitute the scientific method. ለነዚህ ጥያቄዎች ኤክስፕላኔሽን ሜክ ለማድረግ እና ሌሎችንም ጥያቄዎችን ኤክስፕላኔሽን ለመስጠት ወይም ደግሞ አንሰር ለመስጠት ለሚነሱ ጥያቄዎች ሳይንቲፊክ የሆነ ሜቶድ እንጠቀማለን ማለት ነው። existing scientific truth is relative and must be continually tested. አሁን ያለው ሳይንቲፊክ ትሩዝ የግድ ምን መሆን አለበት? በቀጣይነት ኮንቲኒየስሊ ቴስት መሆን አለበት። ኢቫሉዌትድ ኤንድ ሪኮንስትራክትድ which means ሞዲፋይ መሆን አለበት። ከዚህ በፊት ትሩ ነው ብለን የያዝነው የተለያዩ ምርምሮች በዛ ትሩ ነው ብለን በያዝነው ናውሌጅ የተለያዩ ኢንቨስቲጌሽኖች ወይም ሪሰርቾች በሚደረጉበት ጊዜ መሻሻሎች በሚመጡበት ጊዜ እነዛን እያሻሻልን መሄድ አለብን ማለት ነው። ኢቫሉዌት እያደረግን እንደገና ሪኮንስትራክት እያደረግን መሄድ አለብን ማለት ነው። the scientific method is not limited to laboratory. ሳይንቲፊክ ሜተድ ላቦራቶሪ ላይ ቁጭ ብለን ብቻ የምንሰራው አይደለም but is a way of everyday life. ከዛ ላይ በእለት ዕለት ህይወታችን ውስጥ ኤክስፒሪየንስ የምናደርገው ነው። it helps to investigate a crime, diagnosis of a disease etc እያለ ይቀጥላል። ይሄ ሳይንቲፊክ ሜተድ የምንለው it helps የሚለው ሳይንቲፊክ ሜተድ ለማለት ነው። ሳይንቲፊክ ሜተድ helps to investigate a crime ወንጀል ሊሆን ይችላል። diagnosis of disease በሽታን ስለመመርመር ጥናት የሚያደርግ ነው። እናም ሌሎችንም ጥናት የሚያደርግ ነው። this could be justified and validated following certain scientific steps. ይሄን ደግሞ
ሳይንቲፊክ የሆነ ሜተድ ስንጠቀም የራሱ ሎጂካል የሆኑ ስቴፖች አሉ። እነዚህም እንደሚከተሉት እንመለከታለን። the step of scientific method scientists use different scientific methods to solve a problem and they all share the following common concept ሳይንቲስቶች የተለያዩ ሳይንቲፊክ ሜተዶችን ይጠቀማሉ ችግሮችን ሶልቭ ለማድረግ። እናም ሁሉም ሼር የሚያደርጉት ኮመን የሆነ ስቴፕ አለ። የመጀመሪያው ምንድነው? ኦብዘርቬሽን ነው። የመጀመሪያው ሳይንቲፊክ ሜተድ ስቴፕ ኦብዘርቬሽን ይሆናል። ኦብዘርቬሽን የምንለው our entire view of natural world depends on accurate recording of data and the organization of this data into general concept. our entire view አጠቃላይ ያለን ምልከታ of natural world ስላለው ናቹራል ወርልድ ምን ላይ መሰረት አድርገን ነው ይህን ምልከታ የምንይዘው? accurate recording of ዳታዎችን መጀመሪያ በመሰብሰብ and the organization of this data እኚህን ዳታዎች ደግሞ በማደራጀት into general concept። መጀመሪያ ስለ አንድ ነገር ምልከታ ከማድረጋችን በፊት መረጃ መሰብሰብ፣ የሰበሰብነው መረጃ ደግሞ አንድ ላይ ማዋቀርና አንድ አጠቃላይ የሆነ ኮንሴፕት ስለዛ ነገር መያዝ። observation can be made directly through the sensory system. observation ምልከታ ስናደርግ ቀጥታ በአይኖቻችን ልንመለከት እንችላለን። sensory system የሚለው ያን ነው። mainly vision በመመልከት፣ hearing በመስማት፣ taste በማድረግ፣ smell በማድረግ፣ touch በማድረግ observe እናደርጋለን፣ ምልከታ እናደርጋለን ማለት ነው። they can also be made indirectly ኦብዘርቭ ማድረግ እንችላለን through the use of special equipment such as microscope። እንደገና ማይክሮስኮፖችን በመጠቀም ኢንዳይሬክትሊ ምን ማድረግ እንችላለን? ኦብዘርቭ ማድረግ እንችላለን ማይክሮስኮፖችን በመጠቀም። preliminary observation with curiosity leads to identification of specific problem among many that exist in the environment። በደንብ በአንድ ጉዳይ ላይ ትኩረት አድርገን አጽንኦት ሰጥተን ስንመለከት የዛ ጉዳይ ችግር ምን እንደሆነ መለየት እንችላለን ማለት ነው። አሁን ለምሳሌ በዩኒቨርሲቲ ላይ ያለ በተማሪዎች ውጤት ላይ የተማሪዎች ውጤት ዝቅ ያለበት ምክንያት ምንድነው የሚለውን ለማጥናት ብንፈልግ መጀመሪያ እንመለከታለን። ተማሪዎች ጋር በመሄድ የሚያጠኑበት ስልት ምን አይነት ነው? ምን አይነት ሰዓት ለማጥናት ምን ያህል ሰዓት ይሰጣሉ? ምን ያህል ይዘጋጃሉ? እንደገና ደግሞ መምህራኖች ምን ያህል ያስተምራሉ? ያለው የግቢ ኢንቫይሮንመንት ለመማር ምን አይነት ነው የሚለውን እነዚህን ዳታዎች በመሰብሰብ አንድ ኮንሴፕት እንይዛለን። ከዛ በኋላ ለተማሪዎች ውጤት ዝቅ ማለት ምክንያቱ ምን እንደሆነ ቀስ ብለን ምልከታዎችን ካደረግን በኋላ መለየት እንችላለን ማለት ነው። most biological investigation starts with an observation of structure, process or behavior pattern። አብዛኛው ባዮሎጂካል የሆኑ ኢንቨስቲጌሽኖች የሚጀምረው observation of structure, process or behavioral pattern። ስለዛ ኢሹ behavioral pattern ወይም structure processን በማጥናት ነው ባዮሎጂካል ኢንቨስቲጌሽን የሚጀምረው። that raises inquiry like why, how, when, etc የሚሉትን ጥያቄዎች በመመለስ ነው። ለምን እንዲሆነ፣ መቼ እንዲሆነ፣ እንዴት እንዲሆነ የሚሉትን ጥያቄዎች በማንሳት ነው ምልከታው የሚጀመረው ማለት ነው። ሁለተኛው ስቴፕ ዲፋይኒንግ or identifying the problem or asking question። ምልከታ አድርገናል መጀመሪያው ላይ ከተመለከትን በኋላ ችግሩ ምንድነው የሚለውን መለየት ይሆናል ሁለተኛው ስቴፕ። scientific experiments are carried out based on a scientific problem or question. First, such a problem has to be identified before proceeding to the next step. ወደ ቀጣዩ ስቴፕ ከመሄዳችን በፊት ችግሩን መለየት አለብን። observation are made and facts gathered። ምልከታዎችን አድርገናል፣ እውነታዎችን ሰብስበናል leading to definition and elaboration of the problem
or question more precisely ጥያቄያችንን በሚገባ መንገድ ስለ ችግሩ መጠየቅ እንድንችል የሚያስችለንን ዳታ ስለሰበሰብን ምንድነው የችግሩ ምክንያት መቼ ነው የተፈጠረው እንዴት ነው የተፈጠረው እና ዋነኛው ችግሩ ምንድነው የሚለውን መለየት እንችላለን። A scientist natural reaction is to ask question about it ስለ ጉዳዩ ጥያቄዎችን ማንሳት ይኖርብናል። ችግሩን ከለየን በኋላ what will happen ኦኬ ይሄ ችግር ተፈጠረ ምንድነው ወደፊት የሚፈጠረው በዚህ ችግር ምክንያት የሚለውን ራሳችንን እንጠይቃለን። why it is so ለምን እንዲሆነ how does it take place እንዴት ነው ይሄ የሚሆነው የሚለውንም በዛው አያይዘን እናነሳለን ማለት ነው። ሶስተኛው ስቴፕ ችግሩን ከለየን በኋላ gather information and forming hypothesis አሁን ደግሞ ስለለየነው ችግር ኢንፎርሜሽን እንሰበስባለን። ከዛም በኋላ ሃይፖቴሲስ ሜክ እናደርጋለን። ሃይፖቴሲስ ማለት ቴንታቲቭ የሆነ ስቴትመንት ማለት ነው። ሃይፖቴሲስ ከዚህ በፊትም 12ኛ እና 11ኛ ክፍል እንደተመለከታችሁት ቴንታቲቭ ማለት ሊቀየር የሚችል መላምት እንደማለት ነው። በዚህ ችግር ምክንያት እንደዚህ አይነት ችግሮች ወደፊት ሊፈጠሩ ይችላሉ የሚሉትን የራሳችንን ግምታ እናስቀምጣለን ማለት ነው። ከሰበሰብነው ኢንፎርሜሽን ስላለው ችግር ማለት ነው። the information gathered could be qualitative describing የሰበሰብነው ኢንፎርሜሽን ምናልባት ኳሊቴቲቭ ሊሆን ይችላል ከለርን የሚገልጽ ቴስትን የሚገልጽና ሌሎችንም ወይም ደግሞ ኳንቲቴቲቭ ሊሆን ይችላል። የሰበሰብነው ኢንፎርሜሽን involving the measurement of an amount of quantity የኳንቲቲን አማውንት የሚገልጽልን ሊሆን ይችላል ማለት ነው። ኦብዘርቬሽን ፕሮፋይል ራው ማቴሪያል ምልከታዎች ያደረግነው ኦብዘርቬሽን ራው ማቴሪያል ያቀርብልናል ወይም ደግሞ ኢንፎርሜሽን ያቀርብልናል ማለት ነው። which lead to formulation of hypothesis መላምት ለማስቀመጥ መጀመሪያ ስለ ችግሩ ኢንፎርሜሽን ሊኖረን ይችላል። ስለዚህ ይሄን የምናገኘው ከኦብዘርቬሽን ነው ማለት ነው። hypothesis could be defined as suggested explanation of certain observation or phenomena problem hypothesis ማለት suggested explanation አንድ ሰው ችግሩን በመመልከት ከዛ በኋላ ስለ ችግሩ የሚሰጠው አንድ ስቴትመንት ማለት ነው። scientific hypothesis need to be tested scientific hypothesis ሳይንቲፊክ የሆነ መላምት የምንለው የግድ ምን መሆን አለበት ቴስት መሆን አለበት። ይሄ ነገር በዚህ ችግር ምክንያት እንዲህ ሊሆን ይችላል ኦኬ ይሄ ቴስት መደረግ አለበት ማለት ነው። they are assumption of tentative explanation ምክንያቱም tentative explanation ነው hypothesis የምንለው። on the other hand በሌላ በኩል ደግሞ hypothesis is a tentative theory characterized as ቴንታቲቭ ቲዮሪ ነው የሚቀየር ቲዮሪ ነው። ትሩ ሊሆን ይችላል ወይም ደግሞ ፎልስ ሊሆን ይችላል። ባህሪው ደግሞ ምንድነው የሃይፖቴሲስ አን ኢንተሊጀንት ገስ ኢንተሊጀንት የሆነ ገስ ነው ብልህነት የተሞላበት ግመታ ማለት ነው። gradual accumulation of indirect evidence እንደገናም ደግሞ gradual accumulation of indirect evidenceዎች ሌላው ደግሞ it may have number of prediction ምናልባት ደግሞ ብዙ ተንበያዎችን በውስጡ ሊይዝ ይችላል። ምክንያቱም መላምታችንን ስናስቀምጥ ችግሩን በመመልከት ለወደፊት በዚህ ምክንያት እንዲህ ሊሆን ይችላል የምንለውን ይሄንንም ሊይዝ ይችላል። it consists of interconnected statement እርስ በራሳቸው የተያያዙ ስቴትመንቶችን ሊይዝ ይችላል that give possible solution to problem ለፕሮብሌሙ ፖሲብል የሆነ ሶሉሽን የሚሰጡ ሁለት የተያያዙ ስቴትመንቶችንም በውስጡ ሊይዝ ይችላል። new observations that support the hypothesis will strengthen it እንደገና አዲሽናል የሆነ ኦብዘርቬሽን የምናደርገው ሃይፖቴሲሳችንን ለማጠናከር ይረዳናል። whereas new observations that contradict with the hypothesis እንደገናም ደግሞ አዲስ የምናደርገው ምልከታ ከሃይፖቴሲሱ ተቃራኒ የሆነ may result in being modified or even rejected የያዝነው ወይም ደግሞ የሰጠነው ሃይፖቴሲስ
ከምናደርገው ኦብዘርቬሽን ጋር ተቃራኒ የሆነ የሚሄድ ከሆነ ከእውነታው ጋር የተራራቀ ከሆነ የሰጠነው መላምት ሪጀክት ሊደረግ ይችላል ማለት ነው። ቴስት ካደረግን በኋላ ማለት ነው። ኢንዳክቲቭ እና ዲዳክቲቭ ሪዝኒንግን ያካትታል። ሃይፖቴሲስ ስንል ኢንዳክቲቭ and deductive are patterns of thought of recognized in a certain of hypothesis የራሱ የሆነ pattern of thought ነው። ስለ መረጃዎች ያለን ለምሳሌ ኢንዳክቲቭ ብለን ስንል ኢንዳክቲቭ ሎጂካል ፕሮሰስ ፍሮም ስፔሲፊክ ቱ ጀነራል። ኢንዳክቲቭ የምንለው አንድ እውነታን በመያዝ ወደ አጠቃላይ እውነታው የምንሄድበት ወይ ነው። ነገር ግን ዲዳክቲቭ የምንለው ሎጂክ ፕሮሲድ ፍሮም ጀነራል ቱ ስፔሲፊክ ከጀነራል አጠቃላይ እውነታ ይዘን ወደ ስፔሲፊክ ወደ ሆነ እውነታ የምንመጣበት ወይ ዲዳክቲቭ ይባላል። ዲዳክቲቭ ሪዝኒንግ እንግዲህ ሞር ስትሮንግ ነው። ምክንያቱም ከአጠቃላይ ከሆነ ነገር ወደ ስፔሲፊክ ወደ ሆነ እውነታ ነው የምንመጣው። ነገር ግን ኢንዳክቲቭ ከዲዳክቲቭ ይልቅ ደከም ይላል። ስፔሲፊክ የሆነ ፋክት ይዞ ወደ ጀነራል ነው የሚሄደው። ሶ በኤግዛምፕል መመልከት እንችላለን። ዲዳክቲቭ ሪዝኒንግ ይላል ኤግዛምፕል ኦል አኒማል አር ሞርታል ሁሉም አኒማሎች ይሞታሉ። ሁለተኛ ፖይንት ዶግስ አር አኒማል ውሻ አኒማል ነው። ዜርፎር ዶግ አር ሞርታል። መጀመሪያ ምንድነው ያደረገው? ሁሉም የሰው ልጆች ሟች ናቸው ማለት ሁሉም አኒማሎች ሞትን ይቀምሳሉ ነው የሚለው። ከዛ በኋላ ዶግስ አር አኒማል እንግዲህ ውሻዎች አኒማሎች ናቸው። ሶ ዶግ አር ሞርታል። ስለዚህ ምንድነው መጀመሪያ አጠቃላይ ስለ አኒማሎች ነበር ያወራው። ከዛ በኋላ ደግሞ ወደ ምን ያሳንሰዋል? ከአኒማሎች ውስጥ ዶግን በማንሳት ደግሞ ስለ ዶግ ያወራል። ስለዚህ ከጀነራል ወደ ስፔሲፊክ ነው የመጣ ነው ማለት ነው። ኢንዳክቲቭ ሪዝኒንግን በምንመለከትበት ጊዜ ደግሞ አፕል ኤክስ ቴስት ስዊት አፕል ኤክስን ወሰደ፣ ጣዕሙ አሪፍ ነው። አፕል ዋይንም ወሰደ፣ ቴስት ሲያደርግ ጣፋጭ ነው። አፕል ዜድንም ወሰደ፣ ቴስት ሲያደርገው ጣዕሙ ጣፋጭ ነው። ኮንክሉዥን አለ ኦል አፕል አር ስዊት። ስለዚህ ከስፔሲፊክ ከሆኑ ኤክስ ዋይ ዜድ ከሚባሉ አፕሎች ቴስት በመነሳት አጠቃላይ አፕሎች ምንድናቸው? ጣፋጭ ናቸው ወደ ማለት ሄደ ማለት ነው። ስለዚህ ከስፔሲፊክ ወደ ጀነራል ነው የምንሄደው የኢንዳክቲቭ ሪዝኒንግ ጊዜ። እንግዲህ ኢንዳክቲቭ እና ዲዳክቲቭ ሪዝኒንግን እንጠቀማለን ለምን ጊዜ? ሃይፖቴሲስ ፎርም ስናደርግ። አራተኛው ስቴፕ ቴስቲንግ ሃይፖቴሲስ ወይም ኤክስፐሪመንቴሽን የምንለው ነው። ያስቀመጥነው መላምት አለ እንዲህ ሊሆን ይችላል ያልነው። ስለዚህ ያን ሃይፖቴሲስ ቴስት እናደርጋለን። ይሄን ቴስት የምናደርገው እንዴት ነው? ኤክስፐሪመንት በመስራት ሙከራዎችን በዛ ሃይፖቴሲስ ዙሪያ በመስራት። ሃይፖቴሲስ ቴስቲንግ ኦፍን ኢንቮልቭስ ኤክስፐሪመንቴሽን። ሃይፖቴሲስን ቴስት ስናደርግ አብዛኛው ጊዜ ኤክስፐሪመንቴሽንን በውስጡ ያካትታል። A hypothesis that has withstood many such tests and has been shown to allow prediction to be made is known as theory. እዚች ጋር ደጋግመን መጀመሪያ አንድ ሃይፖቴሲስ አለን፣ አንድ መላምት ስለ ችግሩ በዚህ ምክንያት ወደፊት እንዲህ ሊሆን ይችላል ብለን የምናስበው የራሳችንን መላምት እናስቀምጣለን። ይህን መላምት ደጋግመን ቼክ ካደረግን በኋላ ይሄ ሃይፖቴሲስ ወደ ምን ይቀየራል? ወደ ቲዮሪ ይቀየራል ማለት ነው። ምክንያቱም ኤክስፐሪመንት አድርገናል፣ ችግሩ ሊፈጠር እንደሚችል አረጋግጠናል። ስለዚህ ሃይፖቴሲሱ ወደ ምን ይቀየራል ማለት ነው? ወደ ቲዮሪ ይቀየራል። A theory may generate such confidence through its prediction ability to be known as a law አድርገንም መውሰድ እንችላለን። ስለዚህ ቴስትድ የሆነ ሃይፖቴሲስ ቲዮሪ ነው ማለት እንችላለን ማለት ነው። ሳይንቲፊክ ኤክስፐሪመንት አንድን ሃይፖቴሲስ ቴስት ለማድረግ ኤክስፐሪመንት የግድ መስራት አለብን። in most hypotheses there are a number of factors which may influence the observation። አብዛኛው ሃይፖቴሲስ ጊዜ የተለያዩ ፋክተሮች አሉ ኦብዘርቬሽንን ኢንፍሉዌንስ የሚያደርጉ። these are called experimental variable ይባላሉ። አንደኛው ኢንዲፔንደንት ቫሪያብል፣ ሁለተኛ ዘ ዲፔንደንት ቫሪያብል እና ሶስተኛ ዘ ኮንትሮል ቫሪያብል ይባላል። አሁን ለምሳሌ
መጀመሪያ እነዚህን ቫሪያብሎች በቀላሉ እንድትረዱ ምሳሌ ልስጣችሁ። አንድ የበቆሎ ፍሬ አለ። ይሄን የበቆሎ ፍሬ ሁለት እቃዎችን እናዘጋጅና ተመሳሳይ የበቆሎ ፍሬ ተመሳሳይ በሆነ አፈር ኒውትረንቶች ባለው አፈር ውስጥ በሆነ እቃ ወስደን አፈር እንሞላለን። መጀመሪያ ሁለት እቃ ወስደን አፈር እንሞላለን። ከዛም በኋላ አፈርን ከሞላን በኋላ አንዳንድ የበቆሎ ፍሬ በዛ በሞላ ነው የአፈር እቃ ውስጥ እናስቀምጣለን ማለት ነው።